سبسكرايب لبوتيو لبوتيو جزاك الله خير. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. ይህንን መልእክት ማስተላልፈው ለኢትዮጵያው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ነው። ሀገራችን ባሁኑ ጊዜ ያለፈችበት ያለው ሁኔታ ሁላችንም የሚያሳስበን ጉዳይ ነው፣ የሁላችንም ጭንቀት ነው። ጌታዬን አላህን ሱብሃነሁ ወተዓላ ደሞ ያቺ ሀገር ይሄንን የምትሻገር ተሻግረም የምናያት አላህ ሱብሃነሁ ወተዓላ ያድርገን ይያልኩኝ ጸሎቴን ይያቀርብኩ ዱዓዬን ለአላህ ይያደረስኩኝ። እንደ አንድ ኢትዮጵያዊ ትውልድ ኢትዮጵያዊ እንደ አንድ ሙስሊም እንደ አንድ የሃይማኖት አባት የበኩሌን ምክር ለማስተላለፍ ነው። ይሄ ምክር የግሌና የግሌ ነው። ውስጤን ያስገደደኝ ከሁሉም በፊት እምነቴ ነው። ነብዩ አለይሂ ሰላቱ ወሰላም ዲኑ ወይም እምነታችሁ ይሄ የእስልምና እምነት ምክር ነው ብሏል። ምክር ለጌታችን ለአላህ ሱብሃነሁ ወተዓላ አላህን በማመን በመታዘዝ፣ ምክር ለአላህ ሱብሃነሁ ወተዓላ ኪታብ ቁርአን በዚህ ቁርአን በመታዘዝ ይሄንን ቁርአን መተግበር፣ ምክር ለአላህ መልእክተኛ በሳቸው በማመን ሳቸው ጎን በመቆም በማገዝ፣ ምክር ለመሪዎች በሚሳሳቱበት ጊዜ ስህተታቸውን ማመላከት፣ ጥሩ በሚሰሩበትም ጊዜ በጥሩ ማበረታታት፣ ምክር ለአጠቃላይ ለምእመናን በጥሩ መመካከር ከመጥፎም መከላከል እርስ በርስ የሚለውን የነቢዩ አለይሂ ሰላቱ ወሰላም ሐዲስ ለመተግበርም ነው። ሁለተኛ እንደ ትውልድ ኢትዮጵያዊ ያለብኝንም ግዴታ ለመወጣት ነው። ሶስተኛ በህይወቴ ንጉስ ኃይለ ሥላሴን በልጅነቴ ጭላንጭልም ቢሆን በመልክ አይቻቸዋለሁ፣ በእጅ ባልነካቸውም በህይወት አይቻቸዋለሁ። ደርሼባቸዋለሁ ሳይሆን በህይወት አይቻቸዋለሁ። ከሳቸው በኋላም የመጣውን መንግስቱ ኃይለ ማርያምን በእጅ የመጨበጥ እድሉ ባያጋጥመኝም በአይን ከሩቅ ተመልክቻቸዋለሁ፣ አይቻቸዋለሁ። ከሳቸው በኋላ የመጡት ጠቅላይ ሚኒስትር መለስ ዜናዊን በእጅ ተጨባብጠናል፣ በማዕድም አንድ ቦታ ላይ በልተናል። ከሳቸው በኋላ የመጡትን ጠቅላይ ሚኒስትር ኃይለ ማርያምን ቁጭ ብለን ተወያይተናል በኢትዮጵያ ሙስሊሞች ጉዳይ። ከሳቸው በኋላ እርሶ መጥተዋል፣ አግኝቾት እዚህ ዋሽንግተን ዲሲ ግንባሮትን ስሜቷለሁ፣ እጄን ስመውኛል። ይሄ ሁላ ግዴታ አለብኝ፣ አላህ ያመላከተኝን ነገር ትክክል መስሎ የታየኝን ነገር ልነግሮት
እርሶ ወደዚህ ኃላፊነት በሚመጡበት ጊዜ በተለየ ሁኔታ ማንንም የኢትዮጵያ መሪ ያላገኙትን እድል አግኝተዋል ይሄም ያላህ ጸጋ ነው በያምናለሁ ሁሉም ኢትዮጵያዊ በመርጫ ካርድ ሳይሆን በይሁንታ የተቀበለው መሪ ቢኖር እርሶን ነው ኢትዮጵያ ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ መሪያችን ብለው የተቀበሉት ተቃዋሚዎችም ሌሎችም ይሄ ያላህ ስጦታ ነው ብዬ ነው ማምነው እዚህም የመጡበት ጊዜ ብዙ ሰዎች የተለያየ ሐሳብ በሚያቀርቡበት ጊዜ የሽግግር መንግስት ይቅረብ ይደረግ ያችን ሀገር እንዴት እናሻግር በሚለው ሐሳብም ላይ እዚህ ባንድ አዳራሽ በተናገሩት እዛ በነበርኩበት ጊዜ ግዴላችሁ እኔ አሻግራችኋለሁ ብለዋል ይሄንንም መሰክራለሁ እርሶ ከሰሩት ተላልቅ ተግባራቶች ሁሉንም ዘርዝሬ ባልችልም ሲነዶሶችን ሲነዶሱን አንድ ማድረጎት ነው ያቺ ሀገር ክርስቲያኑ አንድ መሆኑ ከክርስቲያኑ በፊት ሀገር ነው የሚጠቀመው ብለው ነው ይሄንን ደግሞ በጣም ነው ማደንቀው በጣም ነው ማከብረው ለዛም አመሰግኖታለሁ የኢትዮጵያ እስልምና ጉዳዮች ከርሶ በፊት የነበረው የህወሓት ኢህአዴግ መንግስት በእምነታችን ውስጥ ጣልቃ ገብቶ በፈተፈተበት ሌላ አዲስ ሴክት አምጥቶ በጫነበት እርሶ መጥተው ያንን ጉዳይ እልባት ሰጥተው 9 ኮሚቴ አዋቀረው ያ 9 ኮሚቴ ኃላፊነቱን ተወጥቶ ግዛዊ መጅሊስ አቋቁመው በዛም በኢትዮጵያ ታሪክ ለመጀመሪያ ጊዜ ማንንም ከርሶ በፊት የነበረ መንግስት ያላደረገው እርሶና የርሶ መንግስት ያደረጉት የኢትዮጵያ እስልምና ጉዳዮችን በአዋጅ ዕውቅና የመስጠቱ ጉዳይ ነው። ለዚህም ፈጣሪ አላህ Subhanahu Wa Ta'ala አመሰግናለሁ እርሶንና የርሶንም መንግስት አመሰግናለሁ። ይሄም ለዛች ሀገር ሙስሊሞች አንድ መሆን ሙስሊሞች በሀገራቸው ላይ መተማመን እንዲኖራቸው ትልቅ አስተዋጽኦ አድርጓል። ሌሎችም ተቃዋሚ ድርጅቶች ከውጭ ወደ ሀገር እንዲመለሱ ማንንም ወደ ውጭ በውጭ ያልቀረበት ተቃዋሚ ድርጅት የሚባለውንም ስም አልወደውም ተፎካካሪ ናቸው ብለው የሰየሙት ፐርሶኖት በዛም ትልቅ ተስፋ አድርገንቦታል። እኔ እዚህ በመጡበት ጊዜ እርሶን ከሰየምኩበት ስም አንዱ የኢትዮጵያ የታወቀችበትን ከ1400 ዓመት በፊት ነብዩ አለይሂ ሰላቱ ወሰላም በተወለዱበት ባደጉበት ዳዕዋቸውን ሰበካቸውን ይጀምሩበት መካ ላይ በገዛ ህዝባቸው እሳቸውንና ያመኑባቸውን ሲያሰቃዩአቸው እስቲ ወደ ሀበሻ ሄዱ ያቺ ሀገር ያቺ ምድር የእውነት ምድር ነች በሷም እሱ ዘንዳ ማንንም የማይበደልባት ፍትሃዊ ንጉስ አላት ብለው ባልደረቦቻቸውን የላኩት ከባልደረቦቻቸው ውስጥ ልጃቸውም ትገኛለች የመጀመሪያ ስደት ሆነው ተሰደው የመጡባት ሀገር ኢትዮጵያ ነች። ያ ንጉስ ነጃሺ ነበር። በዛ ንጉስ ሰይም የተዋለው እዚህ በመጡበት ጊዜ ዳግማዊ ነጋሺ ብዬ ያንን ፍትህ
በኢትዮጵያ ላይ ያመጣሉ የሚል ሙሉ እምነትና ተስፋ ነበረኝ እርሱ ላይ አሁንም ይኖረኛል። ይሄውላ እንደ ተጠበቀ ሆኖ ባሁኑ ጊዜ ከሃጫሉ ሞት በኋላ የተከሰቱ አዳዲስ ክስተቶች አሉ። ይሄ ጉዳይ ኢትዮጵያ ውስጥ አለመረጋጋትን አምጥቷል። ኢትዮጵያ ባሁኑ ጊዜ ለርሶ ምነግሮት ነገር የለኝም የውጭ ጣላት አሰፍስፎ የሚጠብቀበት ወቅት ላይ ነው ያለችው። ግድቡን ሙሌቱ በሚጀመርበት ወቅት በዚህ ወቅት ላይ ሀገር ውስጥ ያለው ሁኔታ በእርቅ ላይ በአንድነት ላይ በአንተ ተብስ ላይ አንድነት ከማንም ጊዜ በላይ የሚያስፈልግበት ወቅት ላይ ነው ያለ ነው። በዚህ ጊዜ ይሄ ነገር መከሰቱ ያቺን ሀገር ለአደጋ ተጋላጭ አድርጋታል ብያምናለሁ። ስለሆነም እስር ቤት ያሉ የታሰሩ ከዚህ ከሃጫሉ ሞት በኋላ የገቡት የኦሮሞ ሊቃንም ሆኑ ሌሎችም ማንም ያገር ሽማግሌ የሃይማኖት አባቶች አባገዳዎች ማንም ሳይያስፈልግ እርሶ ብቃቱ አቅሙ አሉትና አንድ ላንድ ሆናችሁ ተዋይታችሁ ያንን ነገር ያንን ጉዳይ በሰላም ቢፈቱት ጥሩ ነው። ለሀገርም የሚበጅ ነው። የሕግ የበላይነት ማንም ሰው እንዲኖር ይፈልጋል። እኔም መፈልጋለሁ አምናለሁ። ማንም ሰው ከሕግ በላይ መሆን አይገባም አይችልም። ነገር ግን ወቅቱ ጊዜው ሰዎች ይህንን ነገር የሚያረጉበት ወቅት ላይ አይደለም ያለችው ኢትዮጵያ አንድ መሆን የሚያስፈልግባት መሻገር ያለባት ወቅት ላይ ነው ያለነው። ማንም መንግስት ከርሶ በፊት ያላደረገውን እርሶ ሊያደርጉት ይችላሉ። እጣ ፋንታውን አላህ ሱብሃነሁ ወተዓላ በርሶ እጅ አድርጓል ብያምናለሁ። ያንን ሀገር ማሻገር አቅሙም ብቃትም አሉት አምናለሁ። ምርጫው የርሶ ነው። ያንን ህዝብ ሰላማዊ ዲሞክራሲያዊ ፍትሃዊ ምርጫ አድርገው ሊያሻግሩት ይችላሉ። ሀገር ውስጥ ያሉት ተቃዋሚ ባለላቸው ምርሶ በሚሏቸው ተፋፋካሪ ፓርቲዎችንም አናግረው ውይይት አድርገው ወደ አንድ ሀገራዊ የጋራ ዓላማ አምጥተው በዚህ ጉዳይ ላይ የጋራ አቋም ልታመጡ ትችላላችሁ ብዬ ተስፋ አለኝ። በዚህ መንገድ ከሄዱ የጀመሩት ስኬት ይጨምራል። በስኬት ላይ ስኬት ያገኛሉ ብዬ ሙሉ በሙሉ እምነት አለኝ ተስፋ ማደርጋለሁ። ከዚህ አማራጭ ውጪ በኃይል አንድን ጉዳይ ለማስፈጸም መሄዱ ሁለት አማራጭ ነው ያለው። ወይ ይሳካል እንደፈለጉት እንደተመኙት
ተሳክቶሎት አችን ሀገር ያሻግሯታል ወይ አይሳካ? ካልተሳካ ደግሞ የሚመጣው የኢትዮጵያ መፍረስ ነው። ሁለት እድል ይዘው ነው እዚህ ውስጥ የገቡት። በርግጠኝነት የቱ ያሸንፋል ማለት አይታወቅም። ይሄ የርሶ ምርጫ ነው። በርግጠኝነት ግን ማድረግ የሚችሉት ከተቃዋሚ ወይም ደግሞ ከተፎካካሪ ድርጅቶች ጋር በመነጋገር ማሻገር። ይሄ ደግሞ አንድና አንድ አማራጭ ነው። ይሄንን በማድረግ እናቶት በሰባት አመቴ ሰባተኛው ንጉስ ተሆናለህ ብላኛለች ብለው አምነው ያንን ነገር ተቀበለው ራእይ አድርገው ትግል ውስጥ ገብተው ለዛ በቅተዋል። ይሄም የሚያመላክተው በራእይ በትንቢት የሚያምኑ መሆኑን ነው። ያ ከሆነ ዘንዳ እኔም የማምነው ስልጣን የሚሰጠው ስልጣን የሚነሳው አንድ ፈጣሪ ነው። ንጉስ የንጉስ ስርዓት በዛች ሀገር ውስጥ ላይመለስ ተቀብሯል። ነገር ግን ዘላለም በኢትዮጵያ ህዝብ ልብ ውስጥ ነግሰው መኖር ይችላሉ። ኢትዮጵያን ካሻገሯት እርግጠኛ ነኝ ልቦት የሚነግሮት ነገር አለ። እኔ አሁን ካላሻገርኩ እኔ ለተወሰነ ጊዜ ካልመራው እቺ ሀገር ጣፋንታዋ ይበላሻል የሚል የውስጥ ስሜት ሊኖር ይችላል። ህዝብ ደግሞ በገዛ በፍቃዴ የመረጥኩት መንግስት ፈልጋለሁ በሚልበት ባሁን ወቅት ህዝብ ሊሳሳት ይችላል። የመሳሳት ደግሞ እድሉ ሊሰጠው ይገባል። እኔ አውቅልሃለሁ ማለት ለማንም አልበጅም። ከዚህ በፊት የነበሩ ነገስታቶች በኃይል የሄዱት ሁሉም ሄደዋል። እርሶን ለየት ያደረጉት የተለየ አማራጭ የተለየ አካሄድ ይዘው የመጡት የጠቅላላ የኢትዮጵያ ህዝብ ይሁንታን ያገኙት በተቃራኒ መንገድ ስለሄዱ ነው። የፍቅርን መንገድ ስለያዙ፣ የውይይትን መንገድ፣ የሰላምን መንገድ ስለያዙ ያንን ህዝብ ያለ ወታደር ያለ ጥይት ያለ ኃይል ሁሉም እጅ የሰጠበት በፍቅር ያሸነፉት ህዝብ ነው። አይተውታል። ከርሶ በፊት ከነበሩ ነገስታቶች ትምህርት ወስደናል። ያ መንገድ አብቅቷል። አይተነዋል። አያዋጣም ብለውናል። አምነኖታል። እንደ ቃሉ ይሁንልን ነው የምንለው። እንደ ቃሉ ያንን መንገድ እርሶ ባሉት መሰረት አያዋጣም። በጀመሩት በፍቅር በሰላም በውይይት ያንን ህዝብ መልሶ ያሸንፉት፣ ያሻግሩት፣ ያቺን ሀገር ያሻግራት፣ ያሻግሯት እላለሁ። አላህ ለዛች ሀገር የደገሰላትን አታጣም። አላህ ያለው ነገር ይሆናል። ተናገር ያለኝ አላህ ሱብሓነሁ ወተዓላ ይህንኑ ነው። እርሶ ለዛች ሀገር በዚች አጭር ጊዜ ውስጥ ካደረጉት አንጻር ይህን ምክር ለርሶ መስጠቴ ይህንን ለርሶ መላኬ ደስታ ይሰማኛል። ከጌታዬም ከአላህ ሱብሓነሁ ወተዓላ ዘንዳ አላፊነቴን የተወጣሁ ይመስለኛል። አላህ ፈጣሪዬ ትክክለኛውን መንገድ ትክክለኛውን ሐሳብ ያመላክቶት። ካመላከቶትም በኋላ
ያንን የሚፈጽሙ አላህ ያድርጉት። ያቺን ሀገር አላህ Subhanahu Wa Ta'ala ሰላም ፍትህ ያስፈንባት። በጣም አመሰግናለሁ። አላህ ኢትዮጵያን ይባርካት ይጠብቃት። Subscribe ለቦቲው ለቦቲው ደጋግማችሁ